እሺ ዛሬ ደግሞ ሬቪት ላይ እንዴት አድርገን ኢሜጅ ኦርጋናይዝ እንደምናደርግ እና ፕሪንተብል የሆነ የኢሜጅ ፋይሎችን ሬቪት ላይም ከስተማይዝ እንዴት እንደምናደርግ እና ከዛ በተረፈ ደግሞ ሬቪት ላይ ምናልባት የምንሰራው ቪዲዮ ወይም ደግሞ ሬንደሪንግ ኢሜጅ በትክክል የማይመጣልን ከሆነ የማያምር ከሆነ ወደ ሬንደሪንግ ሶፍትዌሮች ትዊን ሞሽን ወይ ሉሚየን ወስደን ከሰራን በኋላ የምናመጣው ሪዛልት ከሬቪት ጋር አንድ ላይ ዶክመንት አድርገን የምናስቀምጥበትን መንገድ እናያለን ማለት ነው። የመጀመሪያው የሚሆነው መጀመሪያ የሬቪት ዶክመንቴሽን እናዘጋጃለን። እሱን ለማዘጋጀት ደግሞ ሺት የሚለውን ላይ እንመጣና ሺት የሚለውን ራይት ክሊክ ብለነው አድ ኒው ሺት እንላለን ማለት ነው። እንጨምራለን። ከዛ እዚህ ጋር እንደምናየው ሜትሪክ ኤዋን የሚል አለ። ይህ ማለት ዲፎልት ሬቪት ከስተማይዝ አድርጎ የሰራው ነው የሚሆነው። እሱን ራሳችን ቀይረነው መስራት እንችላለን። ከፈለግን ከዚህ ሳይዝ ያነሰ ከፈለግን ደግሞ ባነሰ ሳይዝም ሎድ ብለን አንዳንድ ሬቪት ቨርዥኖች ላይ ኤዋን ብሎ ስለማያመጣ ነን ብቻ ስለሚል ምን እናደርጋለን እኛ ኢምፖርት ማድረግ እንችላለን። ታይትል ብሎክ የሚለው ውስጥ እንገባለን። እዚህ ውስጥ እንደምታዩት ሃይላይት አድርጎ ያሳየናል። ሃይላይቱ ላይ እየገባን ካየን በኋላ ለእኛ በሚሆን መልኩ ወስደን እንጠቀማለን ማለት ነው። ስለዚህ በእኛ ኬዝ መጠቀም የምንፈልገው ኤዋን ሜትሪክ የሚለውን ነው ማለት ነው። ስለዚህ እሱን ኦኬ እንላለን። ኢሚዲየትሊ ሬቪት ፋይሉን ይከፍተውና ከዛ በኋላ ፕሪንተብል ዶክመንት የምናደርግበትን ፔፐር ሳይዝ ያመጣልናል። ቦርደር ላይ ያለው ያመጣልናል ማለት ነው። ከዛ ይሄ ከስተማይዘብል ነው፣ ኤዲተብል ነው። አድሬስ፣ ኢሜይል፣ ኮንታክታችን፣ ፕሮጀክት ዲስክሪፕሽን፣ ፕሮጀክት ኦውነር እና የተለያዩ ሰዎችንም እንደዚሁ በፕሮጀክቱ ላይ የተሳተፉትን ስለ ፕሮጀክቱ የያዘውን ኢንፎርሜሽን በማስገባት ልንሰራ እንችላለን። ከዛ በኋላ እናደርጋለን እዚህ ጋር የሰራነውን ፍሎር ፕላን ድራግ አድርገን ነው እዚህ የምናስቀምጠው። ስለዚህ ፋይል ሳይዙ ትልቅ ከሆነ በተወሰነ መልኩ ሊያንስ ይችላል ወረቀቱ። ነገር ግን እንደምታዩት እዚህ ጋር ይሄ ኤሌቬሽን ፖይንቶች ስለተራራቁ ነው እንደዚህ የሆነው። ስለዚህ እዚህ ጋር ማስተካከል እንችላለን። ይሄንን ወደ ፕላን በመመለስ ከፈለግን እዚህ ጋር እንደምናየው ሶሪ እዚህ ጋር እንደምናየው እዚህ ጋር ክሮፕድ ቪው ይለናል። ክሮፕድ ቪው እናበራለን። ክሮፕድ ሪጅን የሚለውንም እናበራለን ማለት ነው። ከዛ እዚህ ጋር ስንመጣ ሪጅናችንም ይበራል። ሪጅናችንን ማስጠጋት እንችላለን። ይህንን በማስጠጋት ቪዚብል ፓርቱን ወይም ደግሞ ፕሮጀክታችን እንዲታይ የምንፈልግበትን ፓርት ብቻ መርጠን ቪው እናደርጋለን ማለት ነው። ይችን ብቻ የምንፈልጋት ከሆነ እንዲሁ ቁርጥ አድርገን እስከዚህ ያለችውን ብቻ ማየት የምንችለው። ያንን ስንጨርስ ይህንን እናጠፋለን። ከዛ በኋላ አፕላይ እንላለን ማለት ነው። አፕላይ ስንል ያው ቪውን ነው የሚያጠፋው፣ ሪጅኑን ነው የሚያጠፋው እንጂ ኦልሬዲ ሌሎቹ እንዳሉ ነው የሚሆኑት። ስለዚህ ሺት ላይ እንመጣለን። ስንገባ እንደምታዩት እዚህ ጋር አነስ ብላ ተቀምጣለች። ይህንን ሴሌክት አድርገን ወደዚህ ማስጠጋት እንችላለን። ፉሊ ደግሞ ሴሌክት አድርገን ድራግ አድርገን ማስቀመጥ እንችላለን ማለት ነው። ከዚህ በኋላ ድሮይንጋችን ኦርደር ማስያዝ ነው፣ ቦታ ማስያዝ ነው። ቦታ ካስያዝን በኋላ እናስቀምጠዋለን እንደዚህ አድርገን። ከዛ እዚህ ጋር ስለዚህ ስለ ፕሮጀክቱ ዲስክራይብ የሚያደርግ በኢሜጅ ሊሆን ይችላል፣ በተለያዩ ጽሁፎች ሊሆን ይችላል። ዲስክራይብ አድርገን ማስቀመጥ እንችላለን። ለምሳሌ አኖቴት ላይ ብንመጣ እዚህ ጋር ጽሁፎችን ከስተማይዝ አድርጎ ማስቀመጥ መጻፍ ይቻላል። ስለ ፕሮጀክታችን ዲስክሪፕሽን ማስቀመጥ እንችላለን። እዚህ ጋር ድራግ አድርጌ አስገብቼ የፈለኩትን ኢንፎርሜሽን ልጽፍበት እችላለሁ። ኢንፎርሜሽን ላስቀምጥ እችላለሁ ማለት ነው። ስጽፍ ይቀመጥልኛል ማለት ነው። እዚህ ጋር እንደምታዩት ጽሁፍ አለኝ ማለት ነው። ከዛ በተጨማሪ ኢሜጅ አስገባለሁ ካላችሁ ምናልባት ቀደም እንዳልኳችሁ ሬንደሪንግ ኢሜጆችን አምጥቼ እዚህ አስገባለሁ ካላችሁ
ምንድነው የምታደርጉት? ኢንሰርት ትሉና እዚህ ጋር ኢምፖርት ኢሜጅ የሚል አለ። ኢምፖርት ኢሜጅ እንላለን ማለት ነው። ስለዚህ ከዚህ ከሉሜን ወይም ትዊን ሞሽን የወሰድናቸው ሬንደሪንጎች አምጥተን ማስቀመጥ እንችላለን። ስለዚህ ድሮይንግ ዶክመንታችን ወዳለበት እንሄድና ሬንደር ከምናደርገው ፋይል መካከል ኢሜጆች ይኖሩናል ማለት ነው። ቪውን አስተካክለን የምንፈልገውን እንመርጣለን ማለት ነው። የምንፈልገውን ስለዚህ እኛ የፈለግነውን ለምሳሌ ይሄኛውን ኢሜጅ ቢሆን ኦፕን እንለዋለን። ስናደርግ ይመጣል፣ እዚህ ጋር ይቀመጥልናል። ከዛ ሪሳይዝ መደረግ ይችላል ማለት ነው። ይሄንን ሪሳይዝ ጫፉን ኖዷን ይዤ ሪሳይዝ ማድረግ እችላለሁ። እዛ ስለ ፕሮጀክቱ ያለኝን ኢንፎርሜሽን በዚህ መልክ ማስቀመጥ እችላለሁ ማለት ነው። ስለዚህ ሌሎች ኢሜጆችም ካሉ እንደዚሁ እያስገባው ማስቀመጥ እችላለሁ። ስለነሱ ዲስክሪፕሽን መጻፍ እችላለሁ እዚህ ጋር ማለት ነው። ከዚህ ይሄንን ማድረግ እችላለሁ። በተጨማሪ ቦርደር ላይኑንም ኤዲት ማድረግ እችላለሁ። ከስተማይዝ እዚህ ጋር ስም አልተጻፈለትም፣ ስም መጻፍ እችላለሁ። ፕሮጀክት ስሙን፣ ፕሮጀክት ኦውነሩን፣ ከዛ በኋላ ፕሮጀክት ኮዱን፣ ኢሹ ዴት ወይም የጸደቀበትን ጊዜ፣ ድሮ ያደረገውን ሰው እና ደግሞ ቼክ ያደረገውንም ሰው፣ ስኬሉንም ማስቀመጥ ይቻላል ማለት ነው። አፕዴት ዴት አለው እዛው ጋር ይቀመጥልናል ማለት ነው። ስለዚህ በዚህ መልኩ ማዘጋጀት የምንችል ይሆናል። ይሄንን ካዘጋጀን በኋላ ይሄንን ፋይል ኤክስፖርት ማድረግ እንችላለን። ፒዲኤፍ ኤክስፖርት ማድረግ እንችላለን ከፈለግን ደግሞ ፕሪንት ማድረግ እንችላለን ማለት ነው። ፕሪንት ብንለው ፕሪንተር ካለ ፕሪንት መደረግ ይችላል ይሄ ፋይል ማለት ነው። እኔ መስራት የምፈልገው ይሄንን ከዚህ ውጪ እንደ ፎቶሾፕ ያሉት ላይ ነው። ምክንያቱም ኢሜጁን ሞር ዩኒክ እና ስታይሊስቲክ እንዲሆን እፈልጋለሁ ካላችሁ ደግሞ ፎቶሾፕን ትከፍቱትና ምን ታደርጋላችሁ? ልክ እንደዚህ አይነት ሌአውት ማዘጋጀት እፈልጋለሁ ካላችሁ እንደዚህ አይነት ሌአውት ማዘጋጀት ይቻላል ማለት ነው። ስለዚህ በዚህ ሌአውት መሰረት መዘጋጀት የሚችል ይሆናል ማለት ነው። እዚህ ጋር እንደምታዩት ቦርደር ላይን የተዘጋጀለት ፎን ነምበር አድሬስ ያለው ፋይል አለን። በዚህ መሰረት ፋይሎቻችንን እንዲያደርገን ማስቀመጥ እንችላለን። ፕላኑንም ከሬቪት ላይ ወስደን ማስቀመጥ ስለምንችል ማለት ነው። ስለዚህ በዚህ መልኩ እያዘጋጀን እናስቀምጣለን። የመጀመሪያው ወደ ፎቶሾፕ ላይ ስንመጣ ፋይል እንልና ኒው እንላለን። ኒው ካለን በኋላ እንደዚህ ሌአውት አለን። ከፈለግን ኤ4 ከስተማይዝ አድርገን በራሳችንም እዚህ ጋር ሳይዝ ጽፈንለት፣ ግን ያው ፕሪንተብል እንዲሆን ኤ4 እንላለን። ከዛ በኋላ የወረቀት ሳይዝ ስለሆነ ማለት ነው። ስለዚህ እዚህ ጋር ላንድስኬፕ ወይም ኦሪየንትድ አድርገን እናስቀምጠዋለን። ከዛ በኋላ አሁን ክሬት ማለት እንችላለን። ክሬት ከዛ ባዶ የሆነ ቦታ ያስቀምጥልናል ማለት ነው። በዚህ ጊዜ ምንድን ነው የምናደርገው? መጀመሪያ ኢሜጁን እናስገባለን። ኢሜጁን ካስገባን በኋላ ኢሜጁን ፋይል ፕሌስ ኢምቤደድ እንልና ከዛ በኋላ ከዚህ ውስጥ የምንፈልገውን የፎቶ አይነት መርጠን እናስቀምጣለን። ለምሳሌ እኔ አንድ ይሄንን መረጥኩኝ። ፕሌስ እለዋለሁ። ፕሌስ ካደረኩት በኋላ በተወሰነ መልኩ እነኝን ሪሳይዝ ማድረግ እችላለሁ። እንደዚሁ ሪሳይዝ ቦርደር ላይኑን ይዘው እንዲቀመጥልኝ ሪሳይዝ ማድረግ እችላለሁ። ከዛ በኋላ አሁን ለዚህ ቦርደር ላይ ማዘጋጀት እችላለሁ። ከዛ በፊት ግን እዚህ ጋር ኤዲተብል እንዲሆንልኝ ራይት ክሊክ ብዬ ሬስትራይዝ አደርገዋለሁ። ከዛ በተጨማሪ ኢሜጁን በተወሰነ መልኩ ከለር ቶን ማስተካከል፣ አውቶ ነው የሚያስተካክል፣ አውቶ ኮንትራስት ማድረግ፣ አውቶ ከለር ማድረግ፣ እንደ አስፈላጊነቱ ደግሞ አጀስት የምናደርግም ከሆነ አጀስት ማድረግ እንችላለን። ሌቭሉን፣ ኤክስፖዠሩን ለምሳሌ ልቀንሰው ካለን በተወሰነ መልኩ ኤክስፖዠሩን ቀንሰን እንደዚህ የተወሰነ ነው የምንቀንሰው። ከዛ በኋላ ይሄንን ፋይል ከፈለግን ካሜራ ሮው ፊልተር ማድረግ እንችላለን። ፊልተር አድርገን እዚህ ጋር ካሜራ ሮው ፊልተር አለን። ለብቻ እንደ አዲስ በዊንዶው ይከፍትልን እና ከዛ በኋላ እዛ ውስጥ እኛ ራሳችን ከስተማይዝ አድርገን የምንፈልገውን አይነት ከለር ፊውቸር እንዲኖረው አድርገን እይታው እንዲያምር አድርገን ክላይንትን ለማስረዳት በሚሆን መልኩ አሬንጅ አድርገን ማስቀመጥ እንችላለን ማለት ነው። እዚህ ጋር እንመጣለን። ቴምፕሬቸሩን መጨመር ሊሆን ይችላል፣ ሀት እንዲሆን ማድረግ ወይም ኩል እንዲሆን ማድረግ እንችላለን።
ስለዚህ ሃይላይቱን፣ ሻዶው የተለያየ እንደምታዩት እዚህ ጋር ሃይላይቱን መጨመር፣ ኮንትራስቱን መጨመር ስንጨርስ ኦኬ እንልና ከዛ በኋላ አሁን እዚህ ላይ ኢፌክቱን አፕላይ ያደርግልናል። ከዛ በኋላ አሁን ምንድነው የምናደርገው? ቦርደር ላይን እንሰራለን። እዚህ ጋር ሼፕ የሚላለን ሼፕ ላይ ቦርደር ላይን እንሰራለን ማለት ነው። በዚህ ጊዜ እዚህ ጋር የምንጠቀመው ፊል ሳይሆን ስትሮክ ላይ ብላክ እናደርግና እዚህ ጋር ቁጥራችንን ፒክስላችንን 6 እናደርገዋለን። ከዛ ኢንተር እንልና ከዛ ሬክታንግል ከዚህ እስከዚህ ድራግ እናደርጋለን ማለት ነው። ድራግ እናደርጋለን። ድራግ ስናደርግ አውቶማቲካሊ ሬክታንግል ሰራን ማለት ነው። ከዛ በኋላ በምንፈልገው ቦታ ላይ አላይን ሆኖ እንዲቀመጥ እናደርገዋለን። ዝቅ አድርገን በተወሰነ መልኩ ከወረቀታችን ጋር ትክክለኛውን እንትን እንዲይዝልን ማለት ነው። እዚህ ካምፓኒ ወደፊት ራን በምታደርጉበት ወይም እናንተም ካምፓኒ ራን የምታደርጉ ከሆነ በካምፓኒ ሎጎ መሰረት እዚህ ጋር ሎጎ አስቀምጣችሁ፣ አድሬስ አስቀምጣችሁ፣ ስልክ ቁጥር አስቀምጣችሁ፣ ዌብሳይት አስቀምጣችሁ መስራት ትችላላችሁ። ለጊዜው እኛ ያው ኖን ካምፓኒ እንጠቀማለን ማለት ነው። ስቶሪ ሞሽን ካምፓኒ እንጠቀመዋለን። ፒክቸር እናወጣና ከዛ እንላለን። ኦኬ ካለን በኋላ ይህንን ፒክቸር ወስደን ያው አዜ ካምፓኒ የራሳቸው የካምፓኒ ስምና ሎጎ ሊኖራችሁ ይችላል። እዚጋ ታስቀምጣላችሁ። ከዛ በኋላ ሌሎቹ ቴክስት ቤዝድ ናቸው ማለት ነው። ስለዚህ ቲ የምትለዋን ነካትና ፎቶሾፕ ላይ ቴክስት ሬክታንግል እንሰራና እዚህ ጋር ከዛ በኋላ አድሬስ ከሆነ የአድሬሳችንን አዲስ አበባን ከሆነ አዲስ አበባ ኢትዮጵያ ብንል ደግሞ ጥሩ ነው። አዲስ አበባ ሜይ ቢ 7 ብቻ ሊሆን ስለሚችል ወደፊት ኢትዮጵያ እንላለን። ስለዚህ በዚህ መልኩ ልናስቀምጥ እንችላለን። በተጨማሪ ደግሞ ስልክ ቁጥርም ልናስቀምጥ እንችላለን። ሰፋ እናደርግና ቴክስት ሳይዛችንን ያው ፎን ነምበር ብለን ከዛ ያው +25 1 ብለን መጀመር እንችላለን። +25 1 ያው ሪፕሬዘንት የሚያደርጋችሁን ካምፓኒያችሁን ታስቀምጡለታላችሁ። ከዛ ይህንም ፕሌስ አሬንጅመንቱን አስተካክሎ ማስቀመጥ ይቻላል። ከዛ በኋላ ከዚህ በተጨማሪ እዚህ ጋርም ዌብሳይት ካላችሁ ዌብሳይታችሁን ከስርም ከላይም ልታስቀምጡ ትችላላችሁ ማለት ነው። ዌብሳይታችሁን www እንዲያደርገን ዌብሳይታችንን ገዝተን ልናስቀምጥ እንችላለን ማለት ነው። ይሄ የሚጠቅማችሁ ፋይል ከቦታ ቦታ ሲዘዋወር ማን እንደሰራው ኖቲስ እንዲያደርግ እና ክሬዲት እንዲሰጠው ያደርጋል ማለት ነው። ስለዚህ በዚህ መልኩ መስራት ይቻላል። ፋይሉን ስንጨርስ ሴቭ አስ ብለን አዝ ጄፒጂ አድርገን መጠቀም እንችላለን። እዚህ ጋር ጄፒጂ ፋይል ታይፕ ስንጨርስ ስም እንሰጠዋለን። ብለን ያዘው ኦኬ እንላለን ማለት ነው። ይሄንንም አዝ ሬቪት ላይ ከፍተን ማስቀመጥ እንችላለን። ልክ እዚሁ ላይ ማስቀመጥ እንደምንችለው እዚህ ጋር ያሉትን በሙሉ አጥፍተን ከተወሰኑ ከቦርደር ላይን ውጪ ያሉትን በሙሉ አጥፍተናቸው ኤግዛክትሊ ይሄንን ኢምፖርት ብለን ማስገባት እንችላለን። ኢምፖርት ኢሜጅ ከዛ በኋላ ይሄ ቅድም የሰራነውን ትሪሞሽን የሚለውን አምተን ማስገባት እንችላለን። ከዛ አምተን ቁጭ ማድረግ እንችላለን። ኦብቪየስሊ መቀመጥ ይችላል ያድርገን ማስቀመጥ እንችላለን ማለት ነው። ልክ ይሄ እንዳደረግን ያው ቦርደር ላይኑን ኤዲት ፋሚሊ ብለን ወይም ደብል ክሊክ አድርገን ማንፈልጋቸውን ክፍሎች ልናጠፋ እንችላለን። ኤዲተብል ነው። እዚህ ጋር እንደምታዩት ክላውዝ እናደርጋለን። በኋላ እዚህ ጋር የምታዩት ይህን ጽሁፉንም ሎጎንም የመሳሰሉትንም እዚህም ኤዲተብል ነው፣ መጥፋትም ይችላል። ካልፈለጋችሁት እዚህ
ድሊት ማድረግ ትችላላችሁ። ድለት የምታስቀሩት ሌአውቱን ብቻ ነው የሚሆነው ማለት ነው። ሎድ ቱ ፕሮጀክት እንላለን። ከዛ ኦቨርራይድ ኤግዚስቲንግ ቨርዥን እንላለን። እኛ የምንፈልገው ብቻ እዚህ ጋር ይቀመጥልናል ማለት ነው። በሳይዙ መሰረት እንዳለ ነው። እኛም ይሄንን ሌአውታችን አሬንጅመንታችንን በትክክል ማስቀመጥ እንችላለን። የተለያየ እና ብዙ አይነት ሲሆን ሬቪት ላይ አሁን ተቀምጦልናል። ፎቶሾፕ ላይ የሰራነው ነው ተቀምጦልናል። የተለያየ መጨመር እንችላለን። እዚህ ጋር ሺት ላይ ፕላስ ብለን ሌላም አዲስ ስንሰራ አዲስ ማስገባት የምንችል ይሆናል። ፎር ቱዴይ ይሄን ይመስላል። ቴንክ ዩ